ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው CSS ባክግራውንድ አታችመንት ይሆናል። ይህ ባክግራውንድ አታችመንት የሚባለው ፕሮፐርቲ የሚወስንልን ባክግራውንዶቻችን ከሬስት ኦፍ ዘ ፔጅ ኦር ከሬስት ኦፍ ኮንቴንት ጋር አብሮ ስክሮል ይሁን ወይስ አይሆን የሚለውን ይሆናል። ሞር ኦፍ እየሰራን ስናየው ሀሳቡ ግልጽ ይሆንልናል እና እሱን ለማየት እንሞክራለን። ፕሮፐርቲውም የሚወስዳቸው ቫልዩዎች እዚህ ጋር እንደምታዩቸው ሶስት ናቸው። ስክሮል፣ ፊክስድ እና ሎካል የሚባሉ እያንዳንዳቸውን ለማየት እንሞክራለን። ለተለመደው ፔጅ ስትራክቸርን አዘጋጅቻለሁ። እዚህ ጋር CSS ፋይል አዘጋጅቼ ሊንክ አድርጌያለሁ። ስለዚህ ይህንን HTML ፋይል እንክፈታትና በቀጥታ ምን እንደሚፈጠር ማለት ነው እቹትና CSS ባክግራውንድ አታችመንት ይህንን ክሎዝ ልበለው። በጣም ጥሩ። ለዚህ ለሙከራ ይመቸኝ ዘንድ ያዘጋጀሁት ኮንቴንት ምን መሰላችሁ? እዚህ ጋር ስለ ኢትዮጵያን ኤርላይን የሚያወራ ነገር አለና ጀስት ፓራግራፍ ሄዲንግ ምናምን አድርጌ በኮድ መልክ እዚሁ ጋር አዘጋጅቻለሁ። ከታች እቺን ኮፒ አድርጌ ላምጣትና ይሄንን ልጠቀም። ይሄንን ኮፒ ብዬ ላምጣው፣ እዚህ ጋር ፔስት ልበለው፣ ሴቭ አድርጌ ሪፍሬሽ ባረገው እንደምታዩት ምንም አዲስ ነገር የለውም፣ ጽሁፍ ብቻ። በጣም ጥሩ። እንደ ባክግራውንድ ደግሞ ያዘጋጀሁት ኢሜጅ ያው ኢትዮጵያን ኤርላይንስ ስለሚል ኮንቴንቴ ወይንም ጽሁፌ የኢትዮጵያ አየር መንገድ አውሮፕላንን ይመስለኛል። እዚህ ጋር እሱ PNG ፋይል አለኝ፣ እሱን መጠቀም ይሆናል ማለት ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር መጣ ልበልና ቦዲ ብዬ ለቦዲ ባክግራውንድ ልስጠው። እዚህ ጋር ምን ልለው እችላለሁ? ባክግራውንድ ኢሜጅ ልበልና ባክግራውንድ ኢሜጅ URL ብዬ የት ነው ያለኝ ኢሜጅ የሚባለው ፎልደር ውስጥ ኤርላይን የሚል .png ፋይል ካልተሳሳትኩኝ እንደዛ ነው ያለኝ ባክግራውንድ። ሴቭ አድርጌ ሪፍሬሽ ባረገው እዚህ ጋር ባክግራውንዱ መጥቶልኛል። ከዛ በፊት አንዳንድ ነገሮችን ላስተካክል፣ ሳይዙን ምናምን ምን ላድርገው? እዚህ ጋር ባክግራውንድ ሳይዝ ብዬ ኮንቴን ልበለው፣ ኮንቴን ሴቭ ልበል። እንደዚሁ ባክግራውንድ ሪፒትም ስለማልፈልግ ባክግራውንድ ሪፒቱን ኖ ሪፒት ልበለው። እንደዚህ አድርጌ ላስተካክል። ሴቭ አድርጌ ሪፍሬሽ ባረገው ባክግራውንዱ እንደዚህ ተቀምጦልኛል። የምፈልገው እንደዛ ነው። ከዛ በፊት ትንሽ ኮንቴንቴን ለማርዘም ሲባል ፎንት ሳይዛቸው ምናምን ባስተካክላቸው ደስ ይለኛል። የፓራግራፉን ሄዲንጉ ምናምን እዚህ ጋር ፓራግራፍ ልበልና ፎንት ሳይዝ ብዬ ፎንት ሳይዝ ወደ 20 px አካባቢ ቢሰጠው የሚበቃ ይመስለኛል። እስቲ አደግ ብሎልኛል። እዚህ ጋር ትንሽ ጽሁፉ ጎላ እንዲል ደግሞ ቴክስት ሻዶ ነገር እንደዚህ ብሰጣቸው አይከፋም። 1px ብዬ ዋይት ላድርገው፣ ከለሩን በቂ ነው። ሴቭ አድርጌ ሪፍሬሽ ባረገው ሻዶ መጥቶልኛል፣ ያምራል። እዚህ ጋር ሄዲንጉንም እንደው ለመለየት ያክል ለእይታ እንዲያምር ሄዲንጎቹ ምን ላድርጋቸው? ከለር ልበልና ከለር ሬድ ላድርግላቸው። ኤንድ ቴክስት ሻዶም እዚች ጋር የሆነ 2px ሃይት ነገር ልላቸው ሞር ያምራሉ። ይህንን ሴቭ አድርጌ ሪፍሬሽ ላድርገው። በጣም አሪፍ። ኦኬ፣ እዚህ ጋር ሄዲንጓን ብቻ ሳይሆን ሄዲንግቱም ስለተጠቀምኩኝ እሷንም ላስገባት። ሴቭ አድርጌ ሪፍሬሽ ባረገው ያምራል። አሁን ምንድነው እዚህ ጋር ላሳያችሁ የፈለኩት ሀሳብ፣ አሁን ይሄ ባክግራውንድ አለ፣ ከዛ ኮንቴንቱ አለ ወይንም ደግሞ ጽሁፉ አለ። እዚህ ጋር ደግሞ እንደምታዩት ኮንቴንት ረጅም ስለሆነ ስክሮል ባር አለና ይሄንን ስክሮል ባር ሳንቀሳቀሰው እስቲ ምን እንደሚፈጠር እኔ መጀመሪያ እንደዚህ ሳደርግ እዚህ ጋር ያለኝ ባክግራውንድ እና ኮንቴንቱ አብሮ ስክሮል እየወረደ ነው። ግን ይሄንን ነገር እንዳይወርድ ማድረግ ብንፈልግስ ኦንሊ እዚህ ጋር ያለው ኮንቴንት ብቻ ስክሮል እንዲያደርግ ብንፈልግስ እሱ ነገር እንዴት ነው ማድረግ የምንችለው ነው። ይሄንን ለማድረግ ባክግራውንድ አታችመንት የሚባል ፕሮፐርቲ አለን። እሱን እናመጣና ምን እንላለን? ይሄ ዲፎልቱ ስክሮል ነው የሚባለው፣ አብሮ ስክሮል እየወረደ አይደል ያለው፣ ይሄ ዲፎልት ነው ማለት ነው። ይሄንን አሁን ስክሮል ብትሉት ምንም ለውጥ አይመጣም። ሴቭ አድርገን ሪፍሬሽ ብናደርገው ያው እንደምታዩት ስክሮል እያደረገ ነው። ግን ፊክስድ እንዲሆን እንዳይንቀሳቀስ ምን ማድረግ ይቻላል? እዚህ ጋር ፊክስድ ብለን
ችን ማስገባት ነው የሚሆነው። ሴቭ አድርገን ሪፍሬሽ ብናደርገው አሁን እዚህ ጋር ስክሮል ብናደርግ አያችሁ ባክግራውንዳችን አይንቀሳቀስም ከሬስት ኦፍ ዘ ፔጅ ጋር ማለት ነው። ይሄን ለማድረግ ነው ባክግራውንድ አታችመንት የሚጠቅመን። ስክሮል ከማድረግ ብቻ አንፃር ሳይሆን እዚህ ጋር አንዴ ወደ ነበረበት ለመልሰውና ይሄን ሴቭ አድርጌ ሪፍሬሽ ላድርገው። እዚህ ጋር አሁን ለምሳሌ ዙሙን ብቀንስ ራሱ አሁን ባይ ዲፎልት ይሄ ወይም አብሮ ከኮንቴንቱ ጋር በሚንቀሳቀስበት ጊዜ ባለው ሴቲንግ ይሄንን ዙሙን ብቀንሰው የባክግራውንዱም ዙም አብሮ ይቀንሳልና ኖ ሞር የሆነ ባክግራውንድ የመሆኑ ነገር አጠራጣሪ ይሆናል። ይሄንን ግን ወደ ፊክስድ ብመልሰው ይችን እዚህ ጋር አምጥቼ ፊክስድ ብለውና ሴቭ አድርጌ ሪፍሬሽ ባደርገው ባክግራውንዱ ፊክስድ ይሆናል፣ ምንም አፌክትድ አይሆንም። እዚህ ጋር ኮንቴንቴን ሲጨምር ስቀንስ ምንም ለውጥ አይኖርም ማለት ነው ባክግራውንዱ ላይ። በጣም ጥሩ። ሎካል የሚባለው ደግሞ አለ። ሎካል የሚባለው ሞር ኦፍ ወደ ኮንቴነሮቹ ላይ ወይንም ዲቪዥኖች ሊሆን ይችላሉ ሴክሽኖች ምናምንና እነሱ ጋር በእነሱ በተወሰነ ነገር ላይ ለመስራት የምንጠቀምበት ነው። ይሄ አሁን ሬስት ኦፍ ዘ ፔጅ ነው ወይንም ከቪው ፖርት አንፃር ነው። ግን አሁን ይሄ እዚህ ጋር ያለኝ ኮንቴንት በሴክሽን ታቅፏል አይደለም? በዛ ሴክሽን ውስጥ እስቲ ተወስኖ ደግሞ የገባ ኮንቴንት ወይንም የገባ ባክግራውንድ እንዴት ስክሮል ማድረግ እንደሚችል እሱን ለማድረግ ይችን ሴክሽን ብለን ኤዲት እናድርጋት። ሴክሽን ከዛ በፊት ምን ላድርገው ቦርደር ነገር ልስጠው። ቦርደር ልበልና 2px ሶሊድ ብላክ ልበል። ሴቭ አድርጌ ሪፍሬሽ ባደርገው በእርግጠኝነት ቦርደር ይኖረኛል። ኦኬ መጥቷል። ዊድዝ ምናምን ግን ላስተካክል። ከዛ በፊት እዚህ ጋር ዊድዝ እና ሄይቱን ወደ 500px ካረኳቸው ይበቃኛል። ሄይቱን እንደዚሁ ወደ 500px አካባቢ ላድርገውና ሴቭ አድርጌ ሪፍሬሽ ባደርገው ሴክሽኔ ተዘጋጅቶልኛል። ግን እዚህ ጋር ሌላ ችግር ምንድነው? ኮንቴንቱ ከሴክሽኑ ወጥቷል። ያንን ምን ማለት ይችላል? ኦቨርፍሎ ይባላል። ወደፊት እናያለን። ይሄንን አውቶ ብለው ሴቭ ባደርገው ከዚህ ከቦርደሩ አይወጣም ኮንቴንቱ። ራዘር እዚህ ጋር ስክሮል ባር ያዘጋጅለትና ሁሉንም ያዳርስልኛል። በጣም አሪፍ። አሁን ከዚህ ከሴክሽኑ አይወጣም ማለት ነው። አሁን እዚህ ጋር ባክግራውንድ አታችመንቱን ባይኖር ባይ ዲፎልት ይሄ ምን አያደርግም? ስክሮል አያደርግም አብሮ ከሬስት ኦፍ ኮንቴንት ጋር ማለት ነው። ግን ስክሮል እንዲያደርግ ከፈለግን ምን እናደርጋለን? እዚህ ጋር ገባ ብለን ባክግራውንድ አታችመንትና ለዚህኛው ኬዝ ደግሞ ሎካል ነው የሚባለው። ለዛኛው ከፔጁ አንፃር ሲሆን የፔጁ ስክሮለር ባር ሲኖረን እሱን ምን ብለናል? ስክሮል ብለናል። ለዚህኛው ደግሞ ሲሆን ላይክ እንደ ዲቪዥን ሴክሽን ምናምን የመሳሰሉ የሆነ ኮንቴነሮች ኖረው በእነሱ ውስጥ ለሚፈጠሩ ባክግራውንዶች እና ኮንቴንቶች እዚህ ጋር ስክሮል እንዲያደርግ ከፈለግን ይሄን ምን እንለዋለን? ሎካል እንለዋለን። ሴቭ አድርገን ሪፍሬሽ ብናደርገው ምን ይፈጠራል? እዚህ ጋር አብሮ ስክሮል ያደርጋል ማለት ነውና ይሄንን ይመስላል ባክግራውንድ አታችመንት። ሐሳቡ በጣም ቀላልና ግልጽ ነው። ስለተከታተላችሁኝ በጣም ነው የማመሰግነው።